በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ጥቅምት 2 የተከናወነው የቃላዋዲ የ2012 ዓመተ ምህረት የመጀመሪያ ወርሃዊ ፕሮግራም ላይ ተገኝቷል ወይስ ይህ ድንቅ ፕሮግራም አመልጦታል? በእለቱ ካልተገኙ በፍጹም እንዳይጸጸቱ። ነሆ የፊታችን እሁድ ጥቅምት 23 ከቀኑ 8 ሰዓት ጀምሮ በቃላዋዲ መንፈሳዊ የቴሌቪዥን መርሃ ግብር በአዲሱ የዩቲልሳት ስርጭት ሙሉ መርሃ ግብሩን በቤቱ ሆነው ይከታተሉ ዘንድ ጋብዘነውታል። እንደ ጻሃ የሚያበሩ ህይወትን የሚቀይሩ የእግዚአብሔር ሕያውና ዘላለማዊ ቃላት ዮሐንስ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ በመካከላችሁ ቆሟል አለ። ነፍስን የሚያለመልሙ ሰማይን የሚያስናፍቁ ዝማሪዎች የምኖርበት ብቸኛ ምክንያት ለጌታ ያላይ ካንተ ሌላ ዞር ብዬ ወደ ኋላ በመንፈሳዊ መላእክት የተቃኙ ስነ ግጥሞች የተማረ አይገልም። እሁድ ከቀኑ 8 ሰዓት ጀምሮ ይተላለፋል። እንዳያመልጡ። ቃለ አዋዲ ቴሌቪዥን።